የኢትዮጵያ ወጪና ገቢ ምርቶችን በስፋት የሚያስተናግደው የኢትዮ ጅቡቲ የባቡር መስመር መሰረተ ልማት ላይ የሚደርሱ ስርቆትና ወንጀሎች መበራከታቸውን ተከትሎ ይህንን እኩይ ድርጊት ለመከላከል በቅንጅት እየተሰራ መሆኑን የፌዴራል ፖሊስ ምክትል ኮሚሽነር ጀነራል መላኩ ፋንታ ገልጿል። ኮሚሽነር ጀነራሉ የሀዲድ መስመሩ ብሎኖችን የመፍታት ብረቶቹን ቆርጦ የመውሰድና ሌሎች እኩይ ድርጊቶችን በመፈጸም የትራንስፖርት አገልግሎቱን የማወክ ስራ መሰራቱን ጠቁመዋል። የፌዴራል ፖሊስ ከተቋሙ በጋራ በመሆን ወንጀሎችን ለመከላከል እየሰራ መሆኑን ገልጸው በቀጣይም ቅንጅታዊ አሰራሩ ተጠናክሮ እንደሚቀጥሉ ነው ያስረዱት። የፌዴራል ፖሊስ ትላልቅ ስራዎችን እየሰራ ነው ያለው ከኢዲአር ጋር። ይሁን እንጂ መንገዱ ላይ አንዳንድ ችግሮች እንዳሉ ተመልክተናል። መንገድ ላይ አንዳንድ ልማት ጸር የሆኑ ራስ ወዳዶች ብሎን የመፍታት የተለያዩ የእግረኛ መሄጃ የተለያዩ ነገሮችን የማንሳት እና ባቡሩ እንዲደናቀፍ የማድረግ ሁኔታዎች እንዳሉ ለማየት ችለናል። ሌላው ባቡሩ አንዳንድ ቦታ ላይ እንስሳት እየገቡ የሚገጩበትና በዚያም ምክንያት ካሳ አልተከፈለንም በማለት ባቡር እንደሚታገት ለማየት ችለናል። በካሳም በተለያዩ መንገዶች እንዲህ አይነት ችግሮች ለማየት ችለናል። በባቡር መስመሩ ላይ ሆን ብለው ስርቆት የሚያካሂዱ ልማቱን ለማደናቀፍ የሚጥሩ ኃይሎች እንዳሉም ለማየት ችለናል። እሱም በተቀናጀ ኃይል የሚሰራ ይሆናል ማለት ነው። በመሰረተ ልማቱ ላይ የሚፈጸሙ ወንጀሎች ተራ ወንጀሎች አለመሆኑን የገለጹት ኮሚሽነሩ ድርጊቱ ልማትና ኢኮኖሚያዊ ተጠቃሚነትን የሚያቋርጥ መሆኑን አስረድተዋል። በመሆኑም ወንጀል ፈጽመው በሕግ ጥላ ስር የሚገኙ አካላት ተገቢውን ቅጣት እንዲያገኙ በማድረግ ወንጀሉን ለመከላከል የፍትህ አካላት በትኩረት ሊሰሩ እንደሚገባም ጠቁመዋል። ይሄ ተራ ስርቆት አይደለም። ይህንን መስመር ለማደናቀፍ የሚደረጉ የብሎን መፍታት፣ የኤሌክትሪክ መስመር ማቋረጥ፣ እንስሳትን ሁን ብሎ አስገብቶ ባቡሩን የማገት በተለያዩ ምክንያቶች ባቡሩን አግቶ ስራውን በተገቢው እንዳይሰራ የማድረጉ ጉዳይ እንደ ተራ ሌብነት ወይም እንደ ተራ ስራን ማደናቀፍ ተደርጎ ሊወሰድ አይገባም። ወንጀል ፈጽሞ የሚያዙ አካላት ተገቢውን ቅጣት እንዲያገኙ የፍትህ አካላት ከወሰኑ በዚህ አካባቢ ያለው ችግር ሙሉ በሙሉ ይቆማል ብዬ አስባለሁ። በኢትዮ ጅቡቲ የባቡር ትራንስፖርት አክሲዮን ማህበር ከሰበታ መኢሶ የሴኩሪቲ ሴክሽን ማናጀር አቶ ግርማ ታፈሰ በበኩላቸው በሶስት ወረዳዎች ከፍተኛ ስርቆት መፈጸሙን ተናግረዋል። በእነዚህ አካባቢዎች በተደረገ ኦፕሬሽን አሁን ላይ 40 የሚሆኑ ግለሰቦች በቁጥጥር ስር ውለው ጉዳያቸው በፍርድ ቤት እየታየ መሆኑን ነው የገለጹት። በተደጋጋሚ የተለዩ ወረዳዎች አሉ። አንዱ ሙሉ ወረዳ ነው። ሁለተኛው መኢሶ ወረዳ ነው። ሶስተኛው አፍደም አካባቢ ነው። እዚህ 11 ወረዳዎች ነው ያሉት። ከፍተኛውን ቁጥር በህግ ቁጥጥር ስርና በአመክሮ የወጡት ቦርዴ ወረዳ ላይ ነው። ሁለተኛው ማሌ ክልል ላይ ኤረር መጋላድ የሚባል ቦታ ላይ እዛም አካባቢ ላይ ህግ የማስከበር ስራዎች ተሰርተዋል። በአጠቃላይ ከ36 እስከ 40 የሚሆኑ ሰዎች በቁጥጥር ስር ውለው ጉዳያቸው እየተጣራ የተቀጡም አሉ። በኢትዮ ጅቡቲ የባቡር ትራንስፖርት መስመር መሰረተ ልማት ላይ በተደጋጋሚ የሚፈጸም ዘረፋ በአንድ ዓመት ጊዜ ውስጥ ብቻ ከ80 ሚሊዮን ብር በላይ ጉዳት መድረሱን ማህበሩ መግለጹ ይታወሳል።